እግዚአብሔር አምላክ ክብሩን ለሚሹና ለሚጠሙ ሁሉ ኃይሉን ይገልጣል በኃይልም ይቀባል። እሁድ ግንቦት 8 ከማለዳው እስከ 7 ሰዓት ተኩል እንዲሁም ማክሰኞ ግንቦት 10 ሙሉ ቀን ኃይልን የመግለጥና የመቀባት ልዩ ጊዜ። በዚህ ዕለት እግዚአብሔር አምላክ በሚኖደው ባሪያው በእግዚአብሔር ሰው ነቢይ ደረሰ ላቀው አርፎ ለብዙዎች ድንቅና ታምራትን ያደርጋል። የእግዚአብሔርን ኃይልና ቀባት ይምጡና ይካፈሉ። ይህን ፕሮግራም ስናደርግ ከሙሉ ጥንቃቄ ጋር መሆኑን እንገልጻለን። ያንተን ጥያቄ የሚመልሰው ምን እንደሆነ ታውቃለህ? የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ደግሞ ያለው የት ውስጥ ነው? የእግዚአብሔር ክብር ውስጥ ነው። ክብርን አሳየኝ ስትል ኃይልህን ግለጥልኝ ማለት ነው። የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። ባሪያዬ ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት። እግዚአብሔር ሲወዳችሁ፣ እግዚአብሔር ሲወድሽ፣ እግዚአብሔር ሲወድህ የሚሰጥህ ምንም ነገር አለ? የሚታይ ፎቅ፣ የሚታይ ቁስ ነገር የሚሰጥህ የእግዚአብሔርን መለኮታዊ ቅባት ነው። በድግምት የተያዙ፣ በጥንቆላ የተያዙ፣ በጠላት የተያዙ፣ ጠላት ያደከማቸው፣ በሽታ መስሎ የገባባቸው፣ እጃቸውን እግራቸውን ያሰራቸው አጋንንቶችን አያል። የእግዚአብሔር ሕዝብ ጠላት ናውጣ! አምርባት ቢሮ እንዳትገባ፣ ቢሮ እንዳትገባ፣ ኩሽና እንድትቀር፣ ኩሽና እንድትቀር፣ ለማንም ጋራድ እንድትሆን ወገልዋለሁ። በቃ ልጁ አንፈልገውም፣ በቃ አንፈልገው፣ አያስፈልግም። መሞት አለ። ስንትናችሁ እሱ ላይ ያላችሁ? ስንት ናችሁ? 1000 1000 ናችሁ? አዎ። አይ ዛሬ ያመለጠች ማጣች ወደታች አንቺ ትልቅ ቦታ ነው የምትደርሺው። አሜን። ግን አንቺ ነው የማይሽ። እኔ እዚህ ኢትዮጵያ አይደለም ካናዳ ነው የማይሽ። አሜን። በር ከፍቶ ወደ ካናዳ። አሜን፣ አሜን፣ አሜን። ደስ አለሽ? በጣም። ምክንያቱም ብዙ ጊዜ ወደ ካናዳ ሲሄድ ብዬ ፕሮሰስ ጀምርና ይቆራጣል። ፕሮሰስ ጀምር፣ ፕሮሰስ ጀምረሻ? ይጀምር፣ ይቆራጣል። ኮንፈርሜሽን ነው። ንገ ዘደ ጂሰስ ንጂ ለአንተ ጩጋራ ባክተራ ተባለ። የአንጀት ቁስለት ነው አለ አንዳንድ የሚባለው እና ታይፎይድ አሉ። ከዛ ምንም መፍትሄ ምንም አጣው። ሐኪም ቤትም ብሄድ መድኃኒቱ ይሰጣል፣ በግሉኮስ ይሰጣል። ቤት ሲመጣ ይብሰዋል። ወደ ላይ ነው የሚለው። በቃ 24 ሰዓት ወደ ላይ አይበላም፣ አይጠጣም። የእግዚአብሔር ሰው እንዲያዘና ተፈታሃል፣ ፈትቻለሁ፣ ተፈታሃል፣ ፈትቻለሁ ብለው በቃ ጸለዩ፣ ተፈወሰ። ጨውን ይዤ ሄድኩኝ። እዚህ ጋር ትርፍ ስጋ በቅሎብኝ ነበረ። ታከሚ ሲባል አልታከምም አልኩኝና እኔ አልሄድም ኢየሱስ አለኝ አልኩት። ለሳምንት ጠጣሁት። ለሳምንት ከተጠጣሁ በኋላ ሳምንት ላይ ያለምንም ማደንዘዣ ገብቼ ቁርጥ አደረኩት። የጠቆረ ደም እንደዚህ ሆኖ ወጣ፣ ይታያል። አዎ፣ የጠቆረ ደም ወጣ ከዚህ ውስጥ። እሱ ብቻ ሳይሆን ከውስጤም በጣም የሚመር ነገር ነው የወጣው። እሁድ ግንቦት 8 ከማለዳው እስከ 7 ሰዓት ተኩል እንዲሁም ማክሰኞ ግንቦት 10 ሙሉ ቀን። በዚህ ዕለት እግዚአብሔር አምላክ በሚኖደው ባሪያው በእግዚአብሔር ሰው ነቢይ ደረሰ ላቀው አርፎ ለብዙዎች ድንቅና ታምራትን ያደርጋል። የእግዚአብሔርን ኃይልና ቅባት ይምጡና ይካፈሉ። ይህን ፕሮግራም ስናደርግ ከሙሉ ጥንቃቄ ጋር መሆኑን እንገልጻለን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።